UTA ني فكرة استي كومنت صافي لي كومنت شيانش كومنت كولاني UTA صافي لي كومنت استي راتشوي رين UTA صافي لي كومنت UTA اللي بين دسي بلام UTA كومنت صافي اللي بين دسي بلام باكش صافي كومنت UTA نفسي حسيت تدرك كومنت صافي UTA مفلك ناجر عفلك يجاوني نفسي حسيت على رجلي جدي مسجين ستسامة أرى ويني ويدي في اللي أيا قوانيم أم يا قوانيم مثلا أيا قوانيم أنتي يتي لا لا أمر أكارتين متشكر ممي يا مرين أرف መንገር በዛካፒ ምናምን ለምሬ ነው ከፈለገ ማዬ እናገራለሁ ማማሃላ ካስፈለገ አመላለሁ አትልከፈኝ ምናምን እራትን ጠብቅ ጌመሮች ነን በቃ ከዛ ይዘለለ ነገር ሊኖርና አይችልም ዩቲየ ሄርሳ ይት ስሚሌ ረወርዩ ወደዛ ይድ በእናት ሲያስጠለ መቼም ነው መኖር አትጎንትለኝ አትልከፈኝ ምናምን መንገድ ላይ ስታገኘ ስርዓትን ጠብቅ ምን ችግር አለ ኤደበክ አይሚን ትክክለኛ ምንድንች ድምፅሽ ተቀየረብኝ ላይፍ ላይ ማይጠየቅ ጥያቄ ላይቭ ላይ ማይጠየቅ ጥያቄ እንዳትጠይቂኝ ድምፅሽ በጣም ተቀየረብኝ ምንድን ነው ተረጋጊ ኧረ ሽኮረመማል ተተክሎ ባናቱ ኧረ ቢስሚላ በተወሽኔስ በቃ ጠይቀ እዛ ጠይቀሃል ቪዲዮ ኮል ደውዬ ጠይቃለሁ አንዴ እኔ ግን አሁን ነበር የሚሻለው ባይኔ በሰዎች ፊት ይግር አሁን ጠይቀ ስሜት ሄደው ደስ ይለኛል አሁን ጠይቀ ፍላጎቴ ነው አሁን ብጠይቅ ደስ ይለኛል። በትክክል ተመልሳል እንትን ስለምታሹፍ እኮ ደብረኝ እኔ እኔ እያያ ምሬ ስናገር ታሹፋለህ አንተ አሬሽኩሩ ፍትብልቲ ነው አንተ የሞል አንተ አቤት ወይ ወገቤ ልሰር እኮ ነው አራቸው ተሽኮር ነው ማረግ ነው ቆፍረል ጎንጮች ፒንክ ሆኖ ምናምን እከከው አረ ማንዲያት ነው እኮ ዩቲዩብ ግቢ ላይ አልገባም ማታ ነው ላሳየህ እኔ የማድርበትን ቦታ ላሳየህ ይሄ ፊልም ላይ የምታያቸው ነገሮች ናቸው ይለ አዩ አስፋልት እኮ ነው አልከፈችም ይሄ አይታየም እንዴ
እንዴ ፊልም ቱርክ ፊልም ላይ ምን ያው ነው እንዴ? አው ኪሻ በጠረባ ያደርሽ ኪሻ በጠረባ ያደርሽ ነው ቱርክ ላይ መሰለኝ። ያው ኪሻ በጠረባ ነው ያበሻ ቤት እንትን ነው ያበሻ ሱቅ ነው ያበሻ ቤት ነው። አንድ ሚሊዮን ተከታይ ያለሽ ጌታ ኪሻ በጠረቢያ ታድሪያለሽ? አንዳንድ ሰፖርት አደርጋለሁ አንዳንድ ነገር አንተ ብቴ ኢትዮጵያን ሳይሆን የሚመስለው ኢትዮጵያ ብቻ ነው። እና እዚህ ውስጥ ላይቭ መግባት ሺ የሚዞች ነው ኬሻ በጠረባ ነገ ገባ የለን ያበደ ከሆነ እኮ ነገ ነገ ስንት ሰዓት እንግባ? ቀጣሽ እፈልጋለሁ ላሰቃይሽ። ነገ እገባለሁ ነገ እገባለሁ አራት ሰዓት በኛ። እሺ አዎ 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 ኬና ልክ ነሽ። አክሳሪያ የሚባል ሰፈር ነው ያለ ነው ያ ነጋዴ ሰፈር ነው ነጋዴ ስለሆንኩ ነው አክሳሪያ ነው ያለችው ይላል ቱርክ ነው የሚያሳ ኪታወቁ ሰፈሩ ያስታውቃል። ኮርናሳ ሰፈር ነው እንዲህ በጣም እኮ ዲቆ ይሄ ራሳቸውን ማስተዳደር ምናምን ማይችሉ ሰዎች ሰብስቦ ከልሏቸው መንግስት ሰፖርት እያደረጋቸው የሚኖሩበት ሰፈር እኮ ነው። የነጋዴ ሰፈር ነው። ወሬ አታብዛ። የመጣሁት እኔ ለስራ ነው። ስራዬን ስራ አድርጌ እሄዳለሁ። ለመዝናናት አይደል? አይ አቅመ ደካሞች ሰፈር ነው። በአፋን ኦሮሞ እንደውም አርከ ቀሌይ ነው የሚባለው። ከቀበሌ ከማሞን የሚደግሙ ሰዎች እንደሌላቸው ከቀበሌ ያስመስክረው የቱርክ መንግስት ጋር ያመጡና እዛ ሰፈር ይገባሉ። እንደዛ ነው። ብዙ አይገባም። ባይሆን እስኪ እንተ ቤተሰቦችም የመለሱልኝ አንተ መልስልኝ። አንተ ምን ማለት ነው? ሀደረው ስድብ ነው ብልግና ስድብ አይደለም ማለት አይ ምንድን ነው ምርቃት ነው። ስድብማ ስድብ ነው ብልግና ስድብ አይደለም ማለት እስኪ በአላህ ትርጉሙን ንገረኝ። በአላህ ሀደራውማ ግን ይንታለ ሀደራው ሲባል አሁን ምን ለማለት ነው? አንቺ ሀደራው እንደማለት ህማ በቃ እንትን በቃ ግባ ጌም ግባ ወይ እኔ ነኝ አይደል ስለሳቁልህ? አንቺ ደግሞ ፈኒ ሰው ተወጃለሽ አይደል? ፈኒ ሰው ተወጃለሽ አይደል? እኔ የምወደው እኔ ወንድ ወንድ ነው የምወደው። ኮስተር ቆፍጠን ያለ በቃ ውረጃ። እኔ አስሊ ሙቪ ምናምን ነው የሚመቸኝ። በቃ የማይቀልዱ ቁም ነገር ሲወራላቸው ለሚሰሙ ቅድሞ ቁም ነገር ላወራ ነበር። አንተ በአፍንጫ ቆምክ ተሽኮርሞ ተወንድ ወረድክ እና ደብሮኛል። በዚህ ዩቲዩብ በህይወት ህይወት በራሷ ምን መሰለች፣ ህይወት እንትን ይችላል ለሼክስፒር ለህይወት ስለ ቁም ነገር ማውራት ነው የምወደው። እና ሼክስፒር ህይወት ራሷ ፊልም ይችላል ሼክስፒር አራቀለች የምትወርከው ሰውዬ ነው ቶክ ያደረገል ሰውዬ ምንድን ሰአሌው ሰአሌው ሼክስፒር። እሺ አንቺ በቃ ውረጅልኝ፣ ሂጂልኝ ከዚህ መሄጃ የለሽም። ሂጂልኝ ነገ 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 ነገ
አልሞላም እንዴ ደንቡ? በጣም ቸኩል ከነገ አራት ሰዓት ላይ እንድትመጪ እሺ? አራት ሰዓት ላይ ደህና አደሪ። ነጃለት አነንዲድ ሮባዬ ነረክስቴ ልቱሬ ኦልሞስት በቃ ከስ ነንዲዴ ያለ ነንዲዴ ባይር ባይ ይሄዳል። ቦስ ሮባዬ ቦስ ቦስ ሮባዬ ቦስ ይፋ ታኒ አው ፕሬዲን ቱሬ ኦከስ ባከስ ሚማን ለኩ ለኩ ቦስ ቦስ ይፋ መንከራርቲ وخف الابلكاسيون هذيك تاعها ماشي في علي سباس بصح تلقايا ما هكذا ما كاش كاين بطاط ماشي في البيت ونسيت ونسلو ميتي مالتا نانيشي دبري استي نتيما نانيشي دبري مو ويس ومان سوداتي نتيما وري راك راجوكو ايشي دبرتي كالجاجا فكاتا ورجي تنكولفا ايو تمن بيكين دينغاتا تبتي ورجي تنمو بوا راجو شي دبرتي فوليكي غلجاجا فكاتا ورجيتن كولفا اي اكچرا دوكتي ورجيتن مو بوا رومون كودا دوكورا چون غلجاجا ددي كودا سادي كودا جا ديك دامي سادي اش كاسبلو جيم ناركينكا ولو صدو مغلتن ኢነርጂና ካ ከሲት ወልወጂ ኢንፉፍነታና ከሲት ወልወጂ ኢንፉፍነታና ኢነርጂ ቻርለስ አጃማ ናው አዩ ገርማ ሙቶላ ሃው አር ዩ ብሮ ሄሎ ሄሎ ቻርለስ ሃው አር ዩ አም ፋይን ቻርለስ ኤንድ ሃው አር ዩ I'm good. That's good. Where are you from, Charles? I'm from Nigeria. Nigeria. And you? I'm from Ethiopia. Ethiopia, okay. That's great. Yeah. Ethiopia. That's great. In East Africa, you know Ethiopia? I love Ethiopia because they have people who run long distance races. Yeah. Let's battle, yeah? Let's battle, Charles. Esperja, where are you now? Where are you living now? Let's go. Charles. Let's go. As boyfriend. Charles. Life, baby of life. Guys, that is not very important. Let's go. Charles. Yeah. Currently, where are you living now? Currently. What did you say? Currently, where are you now? Currently, where are you living now? In Owerri, Nigeria, Imo State. In coming 3 months, I will be in Nigeria. How do you know in Nigeria? I want to see Nigeria. We are waiting for you. Garma muto na funa na ko. I will be there. Lagos. Abuja. Yeah, come. Funa na ko. Let's go. Let's go, guys. Charles Katana. Garma. Where are my people? Don J. Guys, dab na ko na muto. Where are my people? ጋይስ ደብል ታብ ደብል ታብ ጎል ማፋዛ ጋር በረቡ ነውባት እሱ ሁሉ ሳምን ዲራታ ማከስ ዲራታ ፎል Thank
like you, Don Jay. Brian Young. هذا كفو احكام يو جيب صديقك يو ماي فريند ماي توا جيب يو فريند يو بانشمن اي دونت بلاي اي دونت وان تو بلاي باي اي دونت وان بلاي اي دونت وان بلاي وات وات يو فريند توا ادريس ادين ستبلو مو توا الخاتو كوري قالي عندنا فوتون قلبيتي سدبي انت لبل جماعه عندك سالفاچو تدرسي كيتاچو ساسغبو وشا ارا مامي مندن علي چاوتم گسو گاتا لا تجي علي چاوتم گسو گاتا بفصو مال چاوتا بناتي متابين بامني متابين ليگل لنيال بيا گنين مالن ليگل لنيال بيا اونتين نو ملاچو بناتي متا سو گان قال لللم انت راچي ان شاء الله سگبو بلنو دي متا ماذا تفعل أول لما سالي هي بوكس ولد ما تقولنا أراد ما تقولنا عندي شيء تقولنا ولد شيء تقولنا قبل لا يلقى كل شيء سمع كني قاورة ليبا براتي هي من شاورنا أوكي شكرا لله إيه نعم كذا ما لنا إنجليزية زينة يعني بوك ولا مين يعرف سفرنا ولا تنياس ለተኛ አፋራ ሮቦቲን ሰርቤታ እንግሊፋን ቻይና አፋ ቻይና ላላ አፋ ቻይና ቲን ዜና ዱብሳ አፋራ ሮቦቲን ረገዳ እሺ ለማፋ ምንም ችግር የለም ወይኮ ለማፋ ወፈተከ ኡንደ ጅጅርታ ጋይስ ታይሚንግ ታይሚንግ ጋይስ ጅጅራ ወፈተኮ ታይሚንግ ጋይስ ጭጭራ ሚያ እኔ እጄ በጣው ጾ ነው ዛም ይገለኛውን መጣራጣው ሰው አለ አይዶል አልহামዱሊላ የሱም ጊፍተር የኔም ጊፍተር ቀደም እዛ ለየለም ፑሽ አደረገው ፈራው ተሰን የሱም ጊፍተር ነው ምን ተራስ ካይለ ገደ ማን ቻ በቃሽ በቃ ነገር ረገዱ ታናን ዱአን ይካን ማን ነው አለግረ ነገረኛ ቢራቹና ማለም ወጃለቱ ወጣለ ጥማ وان سيمبوار اتندي بيسا جايز تايمينج كاي ماكينه لفظ مغنا معلم ادو جالتا راچين بوري بوري اوكي بوري يدي والله هندي ادبي اوكي قارانا توكابا اني غافنا ككبالو فيرامس او بكاني فيران كابوتشاوشي شوكا تشو راچكوني سي نماجن نگه ساوري سي گچونو پھر گرو مل کوم نے سلالے سنگل چا سی ہنا زنی تے گرو نہ گچتے دا دیو نبی راڈ یالا چا